እስልምና ሰላም ነው፣ እስልምና ፍቅር ነው፣ እስልምና ፍትህ ነው፣ እስልምና አንድነት ነው። አንድነትን ከፈለጋችሁ ወደ እስልምና ነው። አንመጣም ካላችሁ ደግሞ ሰላም ፈላጊዎችን ሰላም አትሱ። ውድና የተወደዳችሁ ውድ የኢትዮጵያ የሀበሻ ልጆች እንደምን ሰነበታችሁ? ያለ ሰላምና ዝነት ሁሌም አይላችሁ ኢንሻአላህ። እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ያው ትናንትና አጋጣሚ ቪዲዮ ብገባም ስሜቴን እንደገለጽ ወይም ደግሞ መከፋቴን እንደገለጽ አሁንም ደስታዬን ለመግለጽ ነው የገባሁት ማለት ነው። ቢስሚላህ እና ሁለት ረስ ወይም ሶስት ረስ ብቻ ነው የማቀርበው። አንደኛ መስገን ላለባቸው ልጆች ሰዎች ለማመስገን ሲሆን፣ ሁለተኛ ደግሞ ለጠቅላላ ሙስሊሙ ኡማ የማስተላልፈው መልእክት ማለት ነው። አንደኛ የማመሰግናቸው ሰዎች ብሩ የሌላ እምነት ተከታዩ የሆናችሁ በሙሉ ድምጻችን አብራችሁ ላሰማችሁን፣ በተለይ በሚዲያው ተቀባይነት ያላችሁ ወይም በሚዲያው እውቅና ያላችሁ ሰዎች ከልብ ነው እናመሰግን። አንደኛ ዩሪ ማኛ እና ጅጅኪያ እንዲሁም ሀብትሽ እናት ልጅ ከልብ እናመሰግናለን። ያው ረሱል ሰለላሁ ዐለይሂ ወሰለም ሰውን ያላመሰግነ አላህን አያመሰግንም ብሏል። ማንም ይሁን ማን የምንም እምነት ተከታይ ይሁን በሚያደርገው መልካም ስራ ማንኛውም ሰው ሊያመሰግን ይገባል ማለት ነው። እና እናንተንም ሆነ ሌሎችንም ጭምር የማላቃችሁ በሚዲያ የማላቃችሁ ወይም ደግሞ የጽሑፋችሁንም ይሏችሁንም ፖስታችሁንም ያላየኋችሁ ያላየሁት ወይም አይቸው ለመግለጽ የማላስታውሰው ብቻ ሁላችሁም በአጠቃላይ ሁላችሁም ከጎናችሁ ናችሁ። ድምጻችሁን ላሰማችሁልን፣ ድሉን እንድናገል አደረጋችሁልን፣ በበዓሉ ተከፍተን እንዳኖር ላደረጋችሁን የሌላ እምነት ተከታዮች ወገኖቻችን፣ የክርስትና እምነት ተከታይ ወገኖቻችን በመጀመሪያ ከልብ እናመሰግናለን። ፈጣሪ ያክብርልን። በዓሉን በደስታ በፍቅር እንድንውል አደረጋችሁን ማለት ነው። በጣም ደስ ብሎናል። አሁንም መጨረሻው ይመር፣ ይሄ መጀመሪያው ድል ነው ማለት ነው። ያው ሙስሊም ወገኖቻችን ግን ደግሞ የራሳችን ስለሆነ ይሄ ኃላፊነታችን ግዴታችን ስለሆነ ሁለተኛ ላመስግናችሁ ማለት ነው። ምክንያቱም ምሳሌ እንደ ምሳሌ ብጠቅሰው ያው ኃላፊነታችን እንዳለ ሆኖ ለምሳሌ ከቤታችን ወንድማችን እና ከሌላ ቦታ ሌላ ሰው ስጦታ ለመጣልንና ወንድማችን ስጦታ ቢሰጠን የትኛውን ነው የበለጠ የምናመሰግነው? ይሄን እዚህ ጋር ያለው ጥያቄ በሙስሊሞችና በሌላ እምነት ተከታዮች ያለውን የምስጋና ስነ ስርዓት ወይም ቦታ ማግኘት ትችላላችሁ ማለት ነው። መጀመሪያ የምናመሰግነው ወንድማችን ሳይሆን በጣም የምናመሰግነው ከሌላ ቦታ ስጦታ ይላክልን ለማለት ነው። ምክንያቱም ወንድማችን ነው፣ የመስጠትም ግዴታ ስላለበት ይሰጥናል አይደለም? እና የዛን ያህል የሚከበድ አይደለም ማለት ነው። ወንድማችን ስጦታ ደስ ይለናል ግን በበለጠ የምናመሰግነው ውጭ የሚሰጠን ስጦታ ነው፣ ወይም ከሌላ ቦታ አክብሮ ይላከሉልን ስጦታ ነው ማለት ነው። ሰው በእስልምናና በሌሎች እምነት ተከታዮች ያለውም ልክ እንደዚህ ነው ማለት ነው። ሙስሊሞች በዝምድና በስጋ በዘም በዝምድና በአንድ ተሳሰርም በአንድ ገመድ በላኢላሀ ኢለላህ ገመድ የተሳሰርነ ወንድማማቾች ነን እና ምስጋናም አቀርባለሁ፣ ግን በሁለተኛ ደረጃ ምስጋና አቀርባለሁ ማለት ነው። ሙስሊሞች ክርስቲያኖችም ከልብ ለማመሰግን ማለት ነው። እና ሁላችሁም አሁንም ቢሆን ይሄ መጀመሪያ ድላችን ነው። ትግሉ ይቀጥላል። መጀመሪያ ላላገኙ ፍትህ ለመጀመሪያ መልስ ላላገኙ ጥያቄዎቻችን መልስ እናገኛለን። መልስ ልናገኘው የምንችለው ደግሞ እንደዚህኛ አንድነታችን ስናስመሰክር ስናሳይ ነው ማለት ነው። ማንኛውም የሌላ እምነት ተከታይ የሆነ ሙስሊሞችን በሌላ ስም ሲሰይም ይጠራቸዋል። ውሃቢ ሶፊ ምናምን እያለ ይበታትናቸዋል። ይህን የሚያደርጉት እኛን ለመበታተን፣ እኛን ለማጣላት፣ እኛ አንድነታችን ለመንሳት ነው። እናንተ ልብ ልትሉ ይገባል። ግን ይሄ ስሙ ምንም የሚያመጣው ለውጥ የለም ማለት ነው። ሁላችንም ሙስሊም ከተባለ ሙስሊም ነን። የምንሰግደውን በአንድ ቂብላ ነው የምንሰግደው። ሶላት አምስት ነው። የሶላት ርካአው የራሱ ለራሱ አንድ አይነት ነው። ውሃቢ የተባለ ሶላት አልፍጅር አንድ ርካ አይሰግድም። ሶፊ የተባለ ሶላት አልፈጅር ሶስት ርካ አይሰግድም። የሚሰግደው ሁለት ሁለት ርካ ነው። ሸሪዓው አንድ ነው ማለት ነው። የምንመራው በረሱል ሰለላሁ ዐለይሂ ወሰለም ሱና ነው ማለት ነው። ስለዚህ ይሄ ስም እየከፋፈሉ የሚሰጡን እኛን ለማለያየት፣ አንድነታችን ላለማበልጸግ፣ አንድነታችን ለመበተን ስለሆነ ራሳችን ነቃልን ይገባል ማለት ነው። ሙስሊሞች ነን፣ በላኢላሀ ኢለላህ የተሳሰርነ ወንድማማቾች ነን። ይሄም ቃላችን ይሄም ተግባራችን እየታየና የሚቀጥል ይሆናል ማለት ነው። እኛ አንድ ከሆነ ማንም አያሸንፈንም። እኛ አንድ ከሆነ
መስራት የማንችለው ነገር የለም። አንድነታችን ግን የአንድነታችን የሚመቱ ነገሮችን እኛ መራቅ አለብን ማለት ነው። እና ሁሉም ሰው ውሃቢ ምናምን ያለ ቢከፋፍሏችሁ ቦታ ትስጧቸው። እስላማዊ የሆኑ ሚዲያዎችን አበረታቱ። መጠንከር ያለበትን ነገር አጠናክሩ። ለራሳችሁ ስያሜ አትስጡ። ረሱል ሰለላሁ ዐለይሂ ወሰለም ባስተማሩ መንገድ በነገሩ መንገድ ነው መከተል ያለብን ማለት ነው። ክብር ለሚሰጠው ክብር እንስጥ። ምስጋና ለሚገባው ምስጋና ማቅረብ አለብን ማለት ነው። እና ሙስሊም ወገኖቻችን አሁንም ቢሆን አንድነታችን እንዳስመሰከርና አሁንም አንድነታችን በማስመስከር ትግላችንን እንቀጥላለን ማለት ነው። በፊት የተጠየቀ ጥያቄዎች መልስ ያላገኙ ጥያቄዎቻችን መልስ ያገኛሉ። የነጃሽ መስጂድ መልስ ያላገኘ ዝም ያለ መጅሊስ በተቀመጡት ሰዎች ነው ማለት ነው። እነሱ ለክብራቸው እንጂ ለሃይማኖታቸው ብዙ ቦታ እየሰሩ አይመስለኝም። እነሱን ኮሜንት ወይም አስተያየት የመስጠቱ አቅም ባይኖረኝም ግን እኔ እንደማየው እንደዛ ፍቃድ ባለማግኘቱ በጣም የተሰማን ያን ፍቃድ ያለማግኘቱ ምክንያት መጅሊስ የተቀመጡት ሰዎች ምክንያት ነው ማለት ነው። ራሱ ጅጅጊያ ተረድታቸዋለች በደንብ ማለት ነው። እና መብታችን የምናስከብረው ራሳችንን፣ መብታችን የምናስከብረው ማንም ሳይሆን ራሳችንን። እስልምና ሰላም ነው። እስልምና ፍቅር ነው። እስልምና ፍትህ ነው። እስልምና አንድነት ነው። አንድነትን ከፈለጋችሁ ወደ እስልምና ነው። አንመጣም ካላችሁ ደግሞ ሰላም ፈላጊዎችን ሰላም አትንሷቸው። ሰላምን ፈላጊዎች ነን እና እኛ ሁሌም ሰላም ነን። ካልደረሱብን አንደርስም። ከደረሱብንም እንደምታዩት ነው ማለት ነው። እና ሁላችሁም ተከባብረን ብንኖር ሀገራችን ሰፊ ናት፣ ትበቃናለች። ሀገራችን አይደለም እኛን ነውና የሌላ ሀገር ዜጋ ራሱ አዛ የምትኖር የበለጸገችና ሰፊ ሀገር ናት። በሀገራችን በመጀመሪያ በእምነታችን አንደራደርም፣ ሁለተኛም በሀገራችን አንደራደርም ማለት ነው። ስለዚህ ተከባብረን ለመኖር እንሞክር ማለት ነው። ሙስሊም እህቶችና ወንድሞችም በዚሁ አጋጣሚ እንኳን ደስ አላችሁ ብያለሁ። በጣም ደስ ብሎኛል ማለት ነው። ኢድን በደስታ ለምናሳልፈው አልከፋንም። አልሐምዱሊላ የጾመኞች ድዋ ተቀባይነት አለው ብሎ ረሱል ሰለላሁ ዐለይሂ ወሰለም እና አላህ ሱብሃነሁ ወተዓላ አላሳፈረንም። ዱዓችን መቅቡል ሆኗል ማለት ነው። በበዓሉ ደስ ብሎ ውሏል እና በቃ በአጠቃላይ ደስታዬን ለመግለጽ እና ማመስገን ያለባችሁን ሰዎች ለማመስገን ነበር የገባሁላችሁ። በያላችሁበት አላህ ይጠብቃችሁ። አሁንም ትግላችን ይቀጥላል። በሀገራችን እኩልነት ሊሰጠን ይገባል። ለሌሎች ሀገራትም ፍትህ ላጡ ሀገራቶች እኛ አንድ ከሆነ ለእነሱ ፍትህ ሆነን ፍትህን እንዲያገኙ ማድረግ እንችላለን ማለት ነው። ለምሳሌ እንደ አክሱም ላሉ ሀገሮች በእስልምና ላይ ብዙ ሙስሊም በመሆናቸው ብዙ በደል የሚደርስባቸው አሉ። ለእነሱም እኛ ድምፅ መሆን እንችላለን ማለት ነው። ግን መጀመሪያ የራሳችን አንድነት ማጠናከር አለብን። በዚሁም አጋጣሚ ደግሞ የኡስታዝ አህመድ ጀባል አባት ወደ አኪራ እንደሄዱ ዜናዎችን አይቻለሁ። አላህ ሱብሃነሁ ወተዓላ ጀነተል ፊርደውስ ይወፍቀው። ኢነ ሊላሂ ወኢነ ኢለይሂ ራጂዑን። እኛ ያለነን ወደ እሱም ተመላሾች ነን። አላህ መልካም ስራውን ይቀበልለት። ልጁንም ለኡማው ጠቃሚ ልጅ ነው እና እድሜ ከጤና ጋር ይስጥልን ኢንሻአላህ። የኛ እንቁ የአይናችን ማረፊያ ጀባሉ ተራረው አላህ ይጠብቅልን ማለት ነው ኢንሻአላህ። እና በዚህ አጋጣሚ ደግሞ ከነገ ወዲያ ኢድ ነው። ሁላችሁም እንኳን ለዚህ ለተባረከ ለተቀደሰ ለኢደል ፋጥር በዓል በሰላም አደረሳችሁ ብያለሁ የኡመቱል ሙስሊሚን። እና ሀገራችን ሰላም ያድግልን። ሀገራችን የመጀመሪያ የነበረውን ሰላማን ያምጣልን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።